የሕክምና ባለሙያ ነኝ። ቃል ገብቼ ግዴታዬና ሙያዬን አክብሬ ሕዝቤንና ሀገሬን በማገልገል ላይ ይገኛለሁ። እኔ ልጄ ቤቴ ሳለ ቅድሚያ ሰጥቼ እንደማገለግላችሁ ሁሉ እናንተን በቤት ቆዩ። ይህን ካደረጋችሁ ለሙያዬ ክብር እንደሰጣችሁ ቆጥሯለሁ። ይህንን ጊዜ አልፈን ከቤተሰቦቻችን ጋር እንድንገናኝ ፈጣሪ ይርዳል። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋንሽ ተካ ነኝ። አብራችሁን ቆዩ። በኢትዮጵያ የኮሮና ወረርሽኝ በሚፈጥረው ቀውስ ኢኮኖሚያዊ እድገቱ ከ5-6% ሊወሰን እንደሚችል የብሔራዊ ፕላንና ልማት ኮሚሽን አስታወቀም። መንግስት ሊደርስ የሚችለውን የኢኮኖሚ ቀውስ ለመቀነስ የስራ ማስኬጃ ብድር አቅርቦትን የማሳደግና የግብአት ችግርን ለመቅረፍ የውጭ ምንዛሬ አቅርቦትን ከፍ ለማድረግ እየሰራ ነው ተብሏል። ንብረት የተሆነ ዝርዝር አለው። ፕላንና ልማት ኮሚሽን ጥናት በኢትዮጵያ በከተሞች 7.5 ሚሊዮን ዜጎች ደሞዝተኛ ሲሆኑ ከ3 ሚሊዮን በላይ ዜጎች ደግሞ ከአነስተኛ የንግድ ስራ ጀምሮ በግላቸው ይንቀሳቀሳሉ። የኮሮና ወረርሽኝ በኢትዮጵያ ከተከሰተ ወዲህ በኢኮኖሚ ላይ ሊደርስ የሚችለው ተጽዕኖ ከተጠቀሱት ሰራተኞች በርካቶችን ለአደጋ ሊያጋልጥ እንደሚችል ይጠቀሳል። 70% የሚሆነው ከከተማ ስራ ውስጥ አገልግሎት ዘርፍ ላይ የተሰማራ ነው ማለት ነው። ያ ማለት ሆቴል፣ ሬስቶራንት፣ ትራንስፖርት፣ ኮሚኒኬሽን የመሳሰሉ ሪክሬሽን፣ ይሄ የመዝናኛ ዘርፎች እና የመሳሰሉ ዘርፎች ላይ ያለ በመሆኑ ቱሪዝምን ጨምሮ ማለት ነው በጣም ከፍተኛ ተጋላጭ የሆነው 70%ቱን የስራ ስምሪት የያዘው ነው ማለት ነው። ያ ማለት የኮቪድ ስርጭትን ለመግታት ብለን የምናደርገው አካላዊ ርቀትን መጠበቅ፣ ቤት መቀመጥ የመሳሰሉ የሚሉ ሜጀሮች በከፍተኛ ሁኔታ ተጽዕኖ የሚያሳድሩበት ነው ማለት ነው። ወረርሽኙን ተከትሎ የኢንዱስትሪ ዘርፉም ቢሆን ስጋት ተደቅኖበታል። በተለይ ደግሞ የወረርሽኙ ስርጭት ለሚቀጥሉት 3 ወራትና ከዛ በላይ ከቀጠለ ኢኮኖሚያዊ እድገቱም እስከ 3.8% ሊቀንስ እንደሚችል በተሰራ ጥናት ተረጋግጧል። በሰራነው ጥናት የኢትዮጵያ ኢኮኖሚ መጀመሪያ ፎርካስት ከተደረገው ከ2.8 እስከ 3.8 በመቶኛ ሊቀንስ እንደሚችል እንግዲህ ጥናቶች ያመለክታሉ። ይሄ እኛ ያጠናነው ጥናት በተለይ ዓለም አቀፍ ተቋማትም ካጠኑት ጥናት ጋር ፐርፌክትሊ አላይን ያደርጋል። አፋጣኝ እርምጃዎችን መውሰድ ካልተቻለ ሊደርስ የሚችለው የኢኮኖሚ ቀውስ የረጅም ጊዜ ፈተና ሊገጥመው እንደሚችልም ስጋቶች አሉ። ስጋቶቹን ለመቀነስ በመንግስት በኩል አዳዲስ ውሳኔዎች ሲተላለፉ መቆየታቸውም ይታወሳል። ለአብነትም ሊደርስ የሚችለውን የኢኮኖሚ ቀውስ ለመቀነስ 15 ቢሊዮን ብር የተመደበ ሲሆን ይህም በወረርሽኙ ምክንያት የተጎዱ ሴክተሮች ስራቸውን እንዲቀጥሉ ይረዳቸዋል ተብሏል። ያ እርምጃ በጣም ትልቅ ኢምፓክት ይኖረዋል። አንደኛ እነዚህ ሴክተሮች እፎይታ ጊዜ እንዲኖራቸውም ከክፍያ ከብድር ክፍያ ስራ ማስኬጃም በዛው መጠን ካሽፍሏቸው ስለሚቀንስ የተሻለ እንዲኖራቸው፣ ወለድም ላይ እንደዚሁ እንደየሴክተሩ ቀነሰ ባነሰ ወለድ እንዲያገኙ ብድር የሚያደርግ ይሆናል። የአምራቹ ዘርፍ የማምረት ሂደቱ እንዳይቆም በተቻለ መጠን ግብዓቶች እንዲሟሉ፣ የውጭ ምንዛሬ አቅርቦት እንዲኖር እየተሰራ እንዳለም ተነግሯል። ክቡር ጠቅላይ ሚኒስትሩ እንዳያችሁት ለኢትዮጵያ ብቻ ሳይሆን አፍሪካን በአጠቃላይ የአፍሪካን ኢኮኖሚ ሴቭ ለማድረግ የጂ20 ሀገራትና የተለያዩ ዓለም አቀፍ ተቋማት ለአፍሪካ ከፍተኛ የሆነ እገዛ ማድረግ እንዳለባቸው ኦልሬዲ እንቅስቃሴ ጀምሯል። በኢትዮጵያ ደረጃ በጣም ከፍተኛ ጥሩ የሆነ ሪስፖንስ ነው ያለ። ሊደርስ የሚችለውን የኢኮኖሚ ቀውስ በመቀነስ በወረርሽኙ ምክንያት ለተራዘመ ጊዜ የሚዘልቅ ችግር ጥሎ እንዳያልፍ ቀድመው ሊሰሩ የሚገባቸው ስራዎች ይሰራሉም ተብለዋል። በኮሮና ወረርሽኝ ምክንያት በተባበሩት አረብ ኤምሬትስ ተቸግረው የሚገኙ ኢትዮጵያውያንን ለመደገፍ ጥሪ ቀረበ። በሀገሪቱ የሚገኙ በጎ ፈቃደኛ ኢትዮጵያውያን ለተቸገሩ ወገኖቻቸው በተለያየ መልኩ ድጋፍ እያደረጉም ይገኛሉ። ከሪፖርተራችን እዮም ሞገስ ጋር ቆይታ ካደረጉት በጎ ፈቃደኞች መካከል በዱባይ የአልሀበሻ ሬስቶራንት ባለቤት ወይዘሮ አለም አሸናፊና ወይዘሮ ኤደን ክንፈ እንዲሁም ሌሎች በጎ ፈቃደኛ ኢትዮጵያውያን ይህንን በጎ ተግባር እንዲቀላቀሉ ጥሪ አቅርበዋል። በዚህ ኮሮና ቫይረስ ወረርሽኝ ችግር ምክንያት አቅም ላጡ፣ ቤት ለተቀመጡ፣ መንቀሳቀስ ለማይችሉ ሰዎች እንዴት መድረስ እንደምንችል አስበን ነው በየቦታው ለተቀመጡ አቅሜ
በምግብ ማለት ነው። ምግብ ወደ 550 እስከ 600 ምግብ በየቦታው ሻርጃ፣ ዱባይ፣ አንዳንድ በተለይ በኢጃዛ ቤት ያሉ ቦታዎች ዩኤኢ ውስጥ ማድረስ የምንችልባቸውን ቦታዎች ምግብ እያደረስኩ ነበረ። እንግዲህ ይህንን ስናደርግ የምንሰጣቸው ሰዎችም በብዛት ወጥተው መግዛት የማይችሉ አቅም ለሌላቸው አቅም ላነሳቸው ብለን ነው የጀመርነው። በኮሮና በሽታ በተነሳ ብዙ ወገኖቻችንን ከስራ ተፈናቅለው በየቤታቸው ነው ያሉት እና ለእነዚህ ወገኖቻችንን እኛ ተነሳስተን እኔም ጓደኞቼም ተነሳስተን ያው በሚፈልጉትን ነገር ሾፒንግ አድርገን በየቤታቸው እያደረስን ያለ ነው። እንደዛም ሆኖ በቂ አይደለም። ምንድነው? ምክንያቱም ብዙ ከቀን ቀን እየጨመሩ ነው የሚመጡ ያሉት። እኛም ምንገዛው በቂ አይደለም እና በዚህ ምክንያት ያው እኔም ጥሬን አቀርባለሁኝ። ፕሊስ የተቻለውን ሰው ደግሞ እንደኛ ድጋፍ እንዲያደርግን አሳስባለሁ። ያው የምንሰጠው ነገር እለታዊ ነገር ነው። ለጊዜው በጣም ለተቸገሩ ልጆች፣ ስራ ላጡ፣ ቤት ውስጥ ለተቀመጡ፣ ካምፓኒዎች ተዘግተዋል፣ ስራ ቆመዋል፣ የቤት ክራይ ተቸግረው የሚበሉትም ጠጡትም ነገር አስፈላጊ ነገር የሆነ ጊዜያዊ የሆነ ነገሮችን ነው የምናደርገው። በኢማራት የምንገኘው ኢትዮጵያውያኖች ለዜጎቻችን ለመድረስ ከኤምባሲያችን ጋር እየተመካከርን ከጎናቸው ነን። እኛ መንግስት እንዲያደርግልን የምንፈልገው ምንድን ነው? ያው ከእኛ ስር ከምንረዳቸውን እና ማንረዳቸውን ሌሎቹም ካሉ እኛ ማንናውቀው ማለት ነው፣ እነዚህ ወገኖቻችንን ማለት የት እንዳሉ ምን መሆን እንዳለበት ከኤምባሲው ጋር ተመካክሮ እነሱ ሰዎች መንገድ እንዴት መደረግ እንዳለበትን ተመካክሮ እንዲያግዘን ጥሪ ያቀርባል። ተመልካቾቻችን ከዚህ ጋር በተያያዘ ተጨማሪ መረጃ ሊሰጡን በተባበሩት አረብ ኤምሬቶች የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌማን ደደፎ በቀጥታ የስልክ መስመራችን ላይ ገብተዋል። አምባሳደር እንደምን አሉ? ጤና ይስጥልኝ። እንዴት ዋላችሁ? ሰላም ዋላችሁ? ደህና። እስቲ በዱባይ እንዲሁም በተባበሩት አረብ ኤምሬቶች የሚገኙ ኢትዮጵያውያን፣ በጎ ፈቃደኛ የሆኑ ኢትዮጵያውያን እስቲ እዛ አካባቢ ለተቸገሩ ኢትዮጵያውያን ወገኖቻቸው የሚያደርጓቸው ድጋፎች ምን ይመስላሉ? እንግዲህ አሁን የተፈጠረው ሁኔታ ተፈጠረበት ጊዜ ጀምሮ በርካታ ኢትዮጵያውያን ወገኖቻችን ለእርዳታ ለመጠየቅ ተገደዋል። በፊትም ቋሚ ስራ ያልነበራቸውና በዕለት ተዕለት ስራዎች የሚተዳደሩ በርከት ያሉ ኢትዮጵያኖች አሉ። አሁን እነሱ ስራ በመቆሙና ያው የኢኮኖሚ እንቅስቃሴ በመቀዛቀዙ የተነሳ ለእርዳታ ለመጠበቅ ተገደዋል። ስለዚህ ቀድሞ ለእርዳታ የደረሱት እነዚህ አሁን ቅድም የተናገሩት እህቶቻችን ናቸው። ፈጥነው በራሳቸው አነሳሽነት ለብዙ ኢትዮጵያኖች፣ በመቶዎች ለሚቆጠሩ ኢትዮጵያ ወገኖቻችን ምግብና የተለያዩ እርዳታዎችን እያደረጉ ነው የሚገኙት። መልካም። እስቲ አምባሳደር፣ በኤምባሲ በኩልስ ለኢትዮጵያውያኑ ምን ድጋፍ እየተደረገ ነው ያለው? በዚህ ሁኔታ በአቡዳቢም ሆነ በዱባይ ባሉት የኮሚኒቲ ማህበራት አማካይነት ኮሚኒቲዎቹ ካላቸው የተወሰነች ተቀማጭ ገንዘብ ውጭ አድርገው ኢትዮጵያኖቹን እየረዱ ነው ያሉት። ከበጎ አድራጊዎቹ ኢትዮጵያኖች አቅም በላይ የሆኑ ነገሮችን ኮሚኒቲዎቹ እየሸፈኑ መጠለያም ላጡት መጠለያ እንዲያገኙ በማድረግ ስራዎቻቸውን በመሸፈን እንደዛም ሆኖ ለማደረስ በጣም አስቸጋሪ ነው። ምክንያቱም ብዙ ናቸው እርዳታ የሚፈልጉት። አሁን ምናልባት ወደ አገር ቤት በመመለስ ሁኔታዎችን ማቃለል ካልተቻለ በስተቀር አሁን እዚህ ያለ ሁኔታ በጣም ከባድ ነው። ስለዚህ ኮሚኒቲዎቹ እና ሌሎች ደግሞ በጎ አድራጊ ግለሰቦችን በማነሳሳት ይሄ እርዳታ እንዲዳረስ እየተደረገ ነው ያለው። አምባሳደር ለሰጡን መረጃ አመሰግናለሁኝ። መልካም ጊዜ። ዜናዎቻችን ይቀጥላሉ። የኮሮና ቫይረስ ስርጭትን ለመከላከል ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ
የታወጀውን የአስቸኳይ ጊዜ አዋጅና ደንብ አፈጻጸም በተመለከተ ሁሉም የህግ አስከባሪ ተቋማት በአስቸኳይ ጊዜ ሁኔታ ውስጥ ሊከተሉ ስለሚገባቸው መሰረታዊ የሰብአዊ መብቶች መርሆችና ግዴታዎች የኢትዮጵያ ሰብአዊ መብቶች ኮሚሽን ምክረ ሀሳብ አቀረበ። የህግ አስከባሪ ተቋማት የአስቸኳይ ጊዜ አዋጁንና ደንቡን በስራ ላይ ሲያውሉና ሲያስፈጽሙ በሰብአዊ መብቶችና ህገ መንግስታዊ መርሆች እንዲመሩ፣ በማናቸውም ሁኔታ ሊገደቡ የማይችሉ መሰረታዊ መብቶችን እንዲያከብሩና እንዲያስከብሩ፣ እንዲሁም በከፍተኛ የኃላፊነት ስሜትና የሙያ ስነ ምግባር እንዲመሩ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳስቧል። አፈጻጸሙንም በስልታዊ መንገድ የሚከታተል መሆኑን ኮሚሽኑ ገልጿል። በአስቸኳይ ጊዜ ሁኔታ ውስጥም ቢሆን መንግስት በአስቸኳይ ጊዜ አዋጁ መሰረት የተቀመጠውን ገደብ አለመጣሱንና የማይታገዱ መብቶች መከበራቸውን ለማረጋገጥ በነጻ ፍርድ ቤት የመዳኘትና ይህንኑም የማረጋገጫ ህጋዊ ስነስርዓቶች አስፈላጊነት ሊቋረጥ ወይም ሊገደብ እንደማይገባ ኮሚሽኑ በመግለጫው አስታውቋል። በአስቸኳይ ጊዜ አዋጅ ወቅት ህግ አስከባሪ ተቋማት በሙሉ ማንኛውም ከኢሰብአዊ አያያዝ መጠበቁን የማረጋገጥና የሁሉንም ሰዎች ሙሉ ሰብአዊ ክብር የማክበርና የማስከበር ግዴታ እንዳለባቸውም ኮሚሽኑ ገልጿል። ሁሉም የህብረተሰብ ክፍል ህግና ስርዓትን እንዲሁም ከጤና ባለሙያዎች የሚሰጡ መመሪያዎችን በማክበር የበሽታውን ስርጭት ለመከላከልና ጉዳቱን ለመቀነስ የበኩሉን እንዲወጣ ኮሚሽኑ ጥሪውን አስተላልፏል። መረጃውን ያገኘነው ከኢትዮጵያ ሰብአዊ መብቶች ኮሚሽን ነው። ለአስቸኳይ ጊዜ አዋጁ አፈጻጸም የፖለቲካ ፓርቲዎች ከመንግስት ጋር በጋራ እንደሚሰሩ አስታወቁ። መንግስት ያለውን ሀብትና እውቀት ወረርሽኙን ለመከላከል ስራ ላይ መዋል እንዳለበትም አሳስበዋል። ሀብታሙ ደባሱ ዝርዝር አለው። የኮሮና ቫይረስን አስቀድሞ ለመከላከል ዓላማ ያለው የአስቸኳይ ጊዜ አዋጅ በሀገሪቱ ተግባራዊ እየተደረገ ነው። የተፎካካሪ ፖለቲካ ፓርቲ መሪዎች ህዝብና ሀገርን ለማዳን በሚደረገው ጥረት በጋራ እንደሚሰሩ ተናግረዋል። በዚህ ጉዳይ መንግስትም መውሰድ ያለበት ጥንቃቄዎችና እኛም መውሰድ ያሉብንን ጥንቃቄዎች ላይ ተወያይተናል። ሁለት ዙር በመሰረቱ አስቸኳይ ጊዜ መታወጁ ጥያቄ ህዝብና ሀገርን ለማዳን የሚደረገው የሰው ህይወትን ለማዳን በሚደረገው ሁሉም መረባረብ እንዳለበት የፖለቲካ ድርጅቶች አባሎችም ባላቸው አቅም በዚህ ውስጥ እንዲሳተፉ እነዛ ነገሮች ላይ ተነጋግረናል። መንግስት ማለት የህዝቡን ደህንነት የሚጠብቅ ነው። ተቀዳሚ ስራው እንደውም መንግስት እሱ ነው። የህዝቡን ደህንነት መጠበቅ ነው። ከሁሉም አደጋዎች ከተፈጥሮ ይሁን ከሰው ሰራሽ አደጋዎች ደህንነት መጠበቅ ነው ተቀዳሚ ስራው። ስለሆነ ይህን አዋጅ ማወጁ ተገቢ ነው፣ ትክክልም ነው። የፖለቲካ ድርጅት መሪዎች የአስቸኳይ ጊዜ አዋጁ በሽታውን ለመከላከል ብቻ እንዲውል እንዲሁም በተለመደው አሰራር ሳይሆን በእውቀት ላይ ተመስርቶ መተግበር እንዳለበት አስረድተዋል። በሽታውን ለመከላከል ብቻ አስቸኳይ ጊዜ አዋጁን እንዲያውሉ፣ ከዛ አልፎ አስፈላጊ ባልሆነ መንገድ የፖለቲካ ጨዋታ ውስጥ እንዳይገቡ እሱ ነበረ ያነጋገረ እንጂ ሌሎቹን ጥያቄዎች መንግስትን ደግፎ ለመስራት ያሉን አባሎች፣ ደጋፊዎች በዚህ አቅጣጫ እንዲንቀሳቀሱ ባለን አቅም ለመሳተፍ ችግር አልነበረም። በዛ ላይ ተስማምተናል። ይሄ ወረርሽኝ ለሁላችንም የሚያጠፋ ለሁሉ ህዝብ የሚያጠፋ ነው። ካጠፋ ደግሞ ሰርግ የለ፣ ልቅሶ የለ፣ ምናምን ሊኖር አይችልም። ስለዚህ ይህንን ተግባር ላይ እንዲውል መንግስት ማስገደድ ይጠበቅበታል። የኮሮና ቫይረስን የቅድመ መከላከል ስራዎችን ለማጠናከርና የዜጎችን ደህንነት ለመጠበቅ የአስቸኳይ ጊዜ አዋጅ አፈጻጸም ተግባራዊ እየተደረገ መሆኑን ይታወቃል። ከአስቸኳይ ጊዜ አዋጁ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን የህግ ባለሙያ የሆኑትን አቶ ያሬድ ስዩምን ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ ይኖረናል። እንኳን ደህና መጡ አቶ ያሬድ። እንኳን ደህና ቆያችሁ። እስቲ የአስቸኳይ ጊዜ አዋጁ ዝርዝር ድንጋጌዎች ምን ያህል ህገ መንግስቱን መሰረት ባደረገ መልኩ በሽታውን ለመከላከል ያስችላሉ? ከዛን ጀምር። እንግዲህ በህገ መንግስቱ ውስጥ የአስቸኳይ ጊዜ አዋጅ የሚታወጅባቸው ሁኔታዎች ተዘርዝረዋል። ከነዚህ ሁኔታዎች አንዱ የህዝብን ጤንነት አደጋ ላይ የሚጥል ሁኔታ ሲከሰት የአስቸኳይ ጊዜ አዋጅ ሊታወጅ የሚችልበት ዝርዝር ስነ ስርዓት በህገ መንግስቱ አንቀጽ 93 ስር ተቀምጧል። በዚሁ አግባብ እንግዲህ አሁን ባለው ዓለም አቀፋዊ ሁኔታ ከዛም ጋር ተያይዞ
ካለው አገር አቀፍ ሁኔታ ጋር ተያይዞ የህዝብን ጤንነት አደጋ ላይ የሚጥል ሁኔታ ተከስቷል በሚል መነሻ የአስቸኳይ ጊዜ አዋጅ መታወጁ ይታወቃል። ይሄ መሰረቱን ስንመለከት አሁን እንደጠየቅሽኝ የህገ መንግስት መሰረት ያለው ነው። ከዛ ተነስቶ ዝርዝር ድንጋጌዎችን የያዘ ነው። ስለዚህ በሌሎች ሀገሮችም አስቀድሞ እንደተመለከትነው እንደዚህ አይነት ተመሳሳይ ድንጋጌዎች ወጥተዋል። ስለዚህ ከዚህ አንጻር መሰረታዊ ነው የሚል እምነት ነው ያለኝ በእኔ በኩል። መልካም። እስቲ አፈጻጸሙን በተመለከተ ህገ መንግስቱን መነሻ በማድረግ እርስዎም ቀደም ሲል እንደገለጹት በፌዴራልና በክልል መንግስታት መካከል ምን ያህል እየተናበቡ መስራት ይቻላል? ሊኖር የሚችለውን የትብብርና አብሮ የመስራት ሁኔታዎችስ ምን መምሰል አለባቸው? ከህዝቡ ውስጥ ምንድን ነው የሚጠበቀው? እንግዲህ አዋጁ በዋናነት በደንቡ ነው የሚፈጸመው። በሚኒስትሮች ምክር ቤት በወጣ ደንብ ነው ተፈጻሚነቱን የሚያገኘው። ስለዚህ የተለያዩ ክልከላዎችን አስቀምጧል። በተለይ በደንቡ ውስጥ በአንቀጽ 3 እና 4 ከተመለከተ ዝርዝር የሆኑ ክልከላዎችን እና ግዴታዎችን አስቀምጧል። ስለዚህ እነዚህን ማስፈጸምን በተመለከተ በፌዴራል መንግስትና በክልል መንግስታት መካከል መናበብ ሊኖር ይገባል። ምክንያቱም በዋናነት ከአዲስ አበባና ድሬዳዋ በስተቀር ሌሎቹ የአገሪቱ ግዛቶች በክልሎች አስተዳደር ስር ነው የሚጠቃለሉት። ነገር ግን ይሄ ሁኔታውን ስንመለከተው አስቀድሜም እንደገለጽኩት የችግሩ ዓለም አቀፋዊነት እንዳለ ሆኖ በእኛ ኮንቴክስት ደግሞ አገራዊም ነው የችግሩ። ስለዚህ በክልል ደረጃ በሚደረግ ጥረት ወይም በክልል ደረጃ ባለ የህግ ማዕቀፍ ብቻ ሊፈታ ይችላሉ በመውሰድ አይቻልም። ይሄ ብቻ ሳይሆን ከህጉም አኳያ ስንመለከተው አስቀድመን እንደገለጽነው የህገ መንግስቱ አንቀጽ 93 እንደዚህ አይነት አገራዊ የሆኑ ችግሮች ከተዘረዘሩት ነገሮች በዋናነት አሁን የትኩረታችን ማዕከል የህዝብን ጤንነት አደጋ ላይ የሚጥል ሁኔታ ስለሆነ በሀገር ደረጃ ሲከሰት፣ ከአንድ ክልል አልፎ ሲከሰት ይህን በተመለከተ የአስቸኳይ ጊዜ አዋጅ የማውጣት ስልጣን የፌዴራል መንግስቱ መሆኑን ያመለክታል አንቀጽ 93 ንዑስ ቁጥር 1 ሀን ብንመለከት። ምክንያቱም ችግሩ እንዳልኩት ከአንድ ክልል የዘለለ ስለሆነ። ስለዚህ በአንዳንድ ክልሎችም ተመልክተናል ጥረቶች አስቀድሞ እንደተደረጉ ከፌዴራል መንግስት አስቀድሞ ከስጋቶች በመነሳት። ነገር ግን በዋናነት አሁን ምንድን ነው መሆን ያለበት የፌዴራሉን አዋጅ መነሻ አድርጎ የተቀናጀ ጥረት ማድረግ ያስፈልጋል። አዋጁን በመግቢያው ላይ ይህንኑ አንዱ የሚያመላክተው የተቀናጀ ጥረት ማድረግ በሽታውን ከመከላከል አኳያ አስፈላጊ ስለሆነ ነው አዋጁ ማውጣት ያስፈልገው። ስለዚህ በዚህ አዋጅ ውስጥ ያሉትን ክልከላዎች ክልሎችም በተለይ ህገ መንግስቱን ማዕቀፍ መነሻ በማድረግ ስልጣኑ የፌዴራል መንግስቱ ነው አስቀድሜ እንደገለጽኩት። ምክንያቱም የበላይና የበታች ኖሮ ሳይሆን በፌዴራል መንግስትና በክልል መንግስት ወይም የፌዴራል ስርዓቱን ወደ ጎን በማለት ሳይሆን የችግሩን ባህሪ በተመለከተ እሺ። መልካም። እስቲ ድንጋጌውን በተመለከተ አብዛኛው ማህበረሰብ መረጃ እንደሌለው ይገልጻልና እስቲ ይህንን በማሳወቅ በኩል በቀጣይ ምን መደረግ አለበት? ቀደም ሲል ጠይቄዎት ነበር፣ ከህዝቡ ውስጥ ምንድን ነው የሚጠበቀው? ለአዋጁ ተፈጻሚነት ህዝቡም የራሱን ግዴታ መወጣት እንዳለበት ግልጽ ነው እና እሱንም አብረው ቢመልሱልን። ከማሳወቅ አኳያ ሚዲያዎች ላይ የጣለ ግዴታ አለ። በአጠቃላይ ሚዲያዎች ላይ በደንቡ አንቀጽ 4 ንዑስ ቁጥር 10 የተቀመጠ ግዴታ አለ። ሳይጋነን እንዲሁም ደግሞ ካላግባብ ሳይቃለል ተብሎ ነው የተቀመጠው በዚህ አግባብ። ስለዚህ ችግሩን በሚመጥን አግባብ ማሳወቅ የሚዲያዎች ግዴታ ነው የመጀመሪያው። ይሄ ማህበረሰባዊ ግዴታ ሳይሆን አሁን ህጋዊ ግዴታ ሆኗል ማለት ነው። ስለዚህ የትኛው ሚዲያ ቢሆን የትኛውም አይነት ኤዲቶሪያል ፖሊሲ ያለውም ቢሆን የትኩረት ማዕከሉም ከዚህ የተለየም ቢሆን ይሄ ለህዝብ ማሳወቅ አለበት ነው። ስለዚህ ህዝቡን በተመለከተ የህግ ማዕቀፍ ነው ይህን ሁኔታ ለመፍታት የወጣ የህግ ማዕቀፍ ነው። ቅጣትንም እንደዚሁ አካቷል። በእርግጥ ቅጣትን በመፍራት ብቻ ሳይሆን ችግሩ የሚያስከትለውን ጉዳት በመመልከት ህብረተሰቡ እነዚህን የተቀመጡ ዝርዝር ክልከላዎችና ገደቦች ሊከተል ይገባል ነው በዋናነት። ከዛም ተከትሎ አፈጻጸሙን በተመለከተ የክልልና የፌዴራል ጸጥታ አካላት ሊከታተሉት ይገባል ነው የምለው በእኔ በኩል። መልካም። አቶ ያሬድ ስቱዲዮ መጥተው ለሰጡን መረጃ አመሰግናለሁ። እኔም አመሰግናለሁ። የኢቲቪ 4 ማዕዘን ዜናዎች አሁንም ይቀጥላሉ። የኮሮና ወረርሽኝን ለመቆጣጠር የወጣው የአስቸኳይ ጊዜ አዋጅ በትክክል እየተተገበረ እንዳልሆነ የአዲስ አበባ ነዋሪዎች ተናገሩ። ለአዋጁ ተፈጻሚነት መንግስት ጠንካራ እርምጃ ሊወስድ እንደሚገባም ነው ነዋሪዎቹ የተናገሩት። ተስፋዬ ጫኔ ዝርዝር አለው።
ኮቪድ-19 የሚል ስያሜ የተሰጠውና እንደ ሰደድ እሳት ዓለምን እያዳረሰ የሚገኘው የኮሮና ቫይረስ አያሌ ሀገራትን የገፈቱ ቀማሽ እያደረጋቸው ነው። የቫይረሱ ስርጭት አድማሱን እያሰፋ ባለበት በዚህ ወቅት ታዲያ አገራት በቫይረሱ ጦርነት ላለመሸነፍ አዋጭ መሰላቸውን መላ ሁሉ በመዘየር ላይ ናቸው። የዚህ ቫይረስ መዳረሻ የሆነችው ኢትዮጵያም የወረርሽኙን ግስጋሴ ለመግታት ከወሰደቻቸው አበይት እርምጃዎች መካከል የአስቸኳይ ጊዜ አዋጅ አንዱ ነው። አሁን ላይ አዋጁ ከጸደቀ ቀናት ቢቆጠሩም ታዲያ በበርካቶች ተግባራዊ የተደረገ አለመሆኑን ነው አስተያየት ሰጪዎች የሚናገሩት። እኔንም ጨምሮ ህዝቡ ይህንን ነገር የተረዳው አይመስለኝም። ተረቶትም እንዳልተረዳው እየሆነ ነው። አስቸጋሪ ነው። ከዚህ የባሰ ጊዜ ይመጣል ብዬ አላስበም። ያው ለወደፊት አንድ ብሩህ ተስፋን ይዘን የወደፊት ምኞታችን አስፍተን ይህንን ነገር መከላከል አለብን። የወጣው አስቸኳይ አዋጁ በጣም ጥሩ ነው። ነገር ግን ሰው ግን ምንም ያልገባው ነገር አለ። አልገባውም ለምን እንደሆነ አላውቅም። በጣም ርቀቱንም አይጠብቅም። በተለይ ትራንስፖርት ሰው በጣም እንጃ። እኔ አሁን ተግባራዊ እየተደረገ እንጂ አላስብም። ለምን እንደምናየው ተከማችቶ ማንም እየፈጸመ ያለ የለም። እኔ እንዴት እንዳሰቡት እንዴት እንዳዩት አላውቅም። ዓለም አቀፍ ወረርሽኝ የሆነውን የኮሮና ቫይረስ ወይም ኮቪድ-19ን ለመከላከልና ለመቆጣጠር የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ይህ አስቸኳይ ጊዜ አዋጅ በርካታ ክልከላዎችን ቢያስቀምጥም በተለይ ደግሞ ተዘዋውረን በተመለከትንባቸው አካባቢዎች መታዘብ እንደቻል ነው እነዚህ ክልከላዎች ተግባራዊ እየተደረጉ አይደለም። በተለይ ደግሞ ከአራት ሰው በላይ ሆኖ መሰብሰብና በገበያ ማዕከላት አካባቢ መሰል ማስኮችን ተጠቅሞ ግብይት ማድረግ በዚህ በአስቸኳይ ጊዜ አዋጁ ተቀምጧል። በተለይ ደግሞ አሁን የምንገኝበት የመገናኛ አካባቢም ህይወት እንደ ወትሮ ቀጥላለች። ምንም አይነት ጥንቃቄም እየተመለከትን አይደለም። ሰው እንደዚህ አድርገን ሲያይ የሚናደድም አለ። ኮሮናውን ልታጠፋ ነው ምናምን ይቀልዳል። ያ አለማወቁ ነው። በመቀለዱ መቃብር ውስጥ ነው የሚገባው። ሰው በአሁኑ ሰዓት አውቆ ተጠንቅቆ በእኔ መጠንቀቅ ቤተሰቦች የተርፋሉ፣ ጎረቤቶች የተርፋሉ፣ የስራ ባልደረቦች ይድናሉ። የብዙ ሰው ነፍስ ኃላፊነት አለብኝ። ድሮ አንድ ለራሴ ነበር የምኖረው፣ አሁን ግን ለብዙሃኑ ነው የምኖረው። በጣም መጠንቀቅ ያለብን ጊዜ ማወቅና መሰልጠን። ወጣትነት ማለት ማወቅ ነው እንጂ ይህን ስላደረግ በእኔ መቀለድ አይደለም። የኮሮና ቫይረስ ኮቪድ-19 በሀገርና ህዝብ ላይ የሚያደርሰው ቀውስ የከፋ ስለመሆኑ የሚናገሩት እነዚህ አስተያየት ሰጪዎች መሰል ሀገራዊ ጥፋትን ቀድሞ ለመቆጣጠር መንግስት ከዚህ የተሻለ ጠንካራ እርምጃ ሊወስድ ይገባል የሚል እምነት አላቸው። መንግስት እነዚህ ነገሮችን እርምጃ በጣም መውሰድ አለበት። እኔ እስካሁን ምንም አላየም እርምጃ ማለት ይነገራል፣ ግን ይኸው እንደምናየው ነው ምንም ነገር። ስለዚህ እዚህ ላይ በጣም ትኩረት ሊወሰድ ይገባል። ተቃቅፎና ተዛዝሎ መሄድም አለ። ስለዚህ ትራንስፖርት ላይ በጣም መንግስት ከፍተኛ ስራ መስራት አለበት። ሰው የሚሰበሰብበት ገበያ ማዕከል ላይ ጥበቃዎች መቆም አለባቸው። አንድ ላይ ገንዘብ ነው የሚቀባበለው። ገንዘብ ሲጠይቅ ጎንበስ ብሎ ነው፣ ስንት ነው ይሄ መደቡ ስንት ነው። የአትክልት ተራዎች አካባቢ ላይ በጣም የህግ አባሎች ቆመው ማየት አለባቸው። ለምን አንዱ ተያዘ ማለት ነገሬንም ትራንስፖርት ላይ ያስይዘኛል ብዬ እጠብቃለሁ። በኢትዮጵያም የኮሮና ቫይረስ የሚያስከትለውን ጉዳት በመቀነስ በበጎ የሚነሳ ታሪክ ለመስራት ሁሉም ሀገራዊ ድርሻውን ሊወጣ ይገባል የበርካቶች እምነት ነው። በመርካቶ ያለው የንግድ እንቅስቃሴ አካላዊ ርቀትን ከመጠበቅ አንጻር ብዙም ለውጥ ያልታየበት መሆኑ ተገለጸ። ዮሐንስ ፍሳ መርካቶ አካባቢ ያገኛቸውን ነዋሪዎች አነጋግሮ ተከታዩን አስተያየት አሰባስቧል። እኔ በጣም ደስ የማይል ነው እያየሁ ያለው። ህዝቡ የመንግስት እንትን ሚዲያ ንቀት ነው እየመሰለ ያለው። ተራራቅ ሲለው መሳሳም ነው ይቀር። ይህ ህዝብ ደግሞ አተያያዝ ሳይሆን አትያያዝ ብትለው ይያያዝ። እርግጠኛ አትያያዝ ተራራቅ ስለተባለ ነው። አሁን ልክ ፍቅር የሚሰራ ይመስል በበሽታ እያሾፈ ያለ። እስከ መቼ ይሄኛው የህዝብ እንዲህ ከሆነ እስከ መቼም ከኮሮና ልንጸዳ አንችል። ከመንግስት ጎን ያለን እኮ እኛ ነን። ህዝብ ማለት መንግስት ማለት ነው። ህዝቡ ራቅ በል እያልከው ልክ ክሊፕ የሚሰራ ይመስላል። ተያይዞ ማነቆ ነው የቀረው። በዚህ በጣም ነው ቅር የተሰኘሁት። የእኛ አሁን ራሱን ለማዳን ጥንቃቄ እያደረገ ህብረተሰቡ በእኔ አሁን ልጆቼን አርቄ ነው ያለሁት። ተክላይ መኖ የተወለዱት አሁን ያሉት ጀሞ ነው ያሉት። ለጥንቃቄ እኔም ስገባ እንዳልበክላቸው እኔ መንግስት አሁን በሚታየው ሁኔታ የአብዛኛው ሰው ህይወት ለመታደግ የህዝቡን ህይወት ለመታደግ ሲባል እርምጃ ቢወስድ ጥሩ ነው ብዬ ነው የማስበው። ምክንያቱም ሰው አሁን እየተማረ አይደለም። ለረጅም ጊዜ ትምህርቱ ተሰጥቶናል። በቴሌቪዥንም ብዙ ነገር አርቲስቶቻችንም ብዙ መልዕክት ጥሩ ነገር አስተላልፈዋል። ግን ተግባራዊ እያደረግን አይደለም።
ስለዚህ መንግስት እርምጃ ቢወስድ ማስተካከያዎች ቢደረጉ ጥሩ ነው። ተጠጋግተን ነው የምንሄድ። ስለዚህ መስተካከል አለብን። ሁሉም ሰው ራሱ ለራሱ ሲል ራሱ መጠበቅ አለበት። ለሰው ሲል አይደለም የሚኖረው። እኔም ቢሆን ለራሴ ብሎ አይደለም ብዬ አይደለም የሚኖረው፣ ለሰው ብሎ አይደለም የሚኖረው። እስከሆነ ድረስ ሁላችንም ተጠናቀን ማለት ነው። መንግስት ባወጀው መልኩ እኛ ራሳችን ተራርቄን ማለት ነው። ሁሉንም ሀሳቦችን መንግስት ከመጣው መመሪያ ሁሉ ተቀብለን መተግበር አለብን እንጂ እንደዚህ በመንግስት በነገረን ፊቴን ሁላችንም እኛ በሽታ ላይ ራሳችን መጣል ማለት ራሳችን ረሳን ማለት ነው። እንደ ህፃን ልጆች እዚህ ተቃቅፍን እዚህ ለማየት ያስጠላል። ብታይ ማየት ያስጠላል። ሌላ ጋር ስትሄድ መንግስት የሰጠው መመሪያ ታክሲ ላይ፣ አውቶቡስ ላይ፣ ምን ላይ ምን ተራርቆ መቆም ተራርቆ መቀመጥ ብሎ ስድስት ወስኗል ለታክሲዎቹ እንኳን ብቻ። ይህንን የሰማ ህዝብ ቤት እስኪሄድ ድረስ እዚህ ከተማ ውስጥ ጆሽ በምን መንገድ ነው መንግስትን መመሪያ እኔ ካልተከተልኩ እንዴት አድርጌ ነው መኖር የሚችለው? እንዴት አድርጌ ኖራ ርቀቴን ካልጠበቅ ቤተሰቤን ካላተረፍ ወገኖቼን ካልጠበቅ እነሱን ካላተረፍ መመሪያው ምን ላይ ነው መመሪያው? አሁን ታውጇል። ከላይ ወደ ታች በቀጥታ መውረድ አለበት። እንደዚህ አይነት አስጠያፊ ነገር መጥፋት አለበት። ሪፖርተራችን ዮሐንስ ፍስሐ መርካቶ አካባቢ ነው የሚገኘው። የታዘበውን ሊነግረን በቀጥታ መስመራችን ላይ ገብቷል። ዮሐንስ እንደምን አልክ? ያው ቀደም ሲል እንደተገለጸው መርካቶ ከፍተኛ የንግድ እንቅስቃሴ የሚካሄድበት አካባቢ ነውና እንደው የኮሮና ቫይረስን ለመከላከል አካራዊ ርቀትን ከመጠበቅ አንጻር እስቲ ምን ታዘብክ? ምን ተመለከትክ? አመሰግናለሁ አልጋነሽ። እንደምንላችኋል ተመልካቾቻችንም፣ ኖቨል ኮሮና ቫይረስ ከተከሰተ በኋላ ኢቲቪ በተለያየ መልኩ እንግዲህ የዜና ሽፋኖችን ሲያደርስ ቆይቷል ወደ ተመልካቾች። መርካቶም እንግዲህ የአስቸኳይ ጊዜ አዋጁ ከመታወጁ በፊት የነበረውን የኖቨል ኮሮና ቫይረስን በመከላከል ረገድ ህብረተሰቡ ሲገበያይ ምን አይነት ጥንቃቄ ያደርጋል የሚሉትን ከዚህ ቀደም ተከታታይ ዘገባዎችን ወደ ተመልካቾች ስናደርስ ነበር። የአስቸኳይ ጊዜ አዋጅ ከታወጀ በኋላ እንግዲህ ዛሬ መርካቶ አካባቢ ባደረግነው ቅኝት በእርግጥም እኔ ማስተዋል እንደቻልኩት ምንም አይነት እስካሁን መሻሻል የለም። እንግዲህ አስቸኳይ አዋጁ ከዚህ ቀደም መንግስት ምክር ነበር ሲለግስ የነበረው ወይም ደግሞ አካላዊ ርቀታችሁን ጠብቁ፣ መጨባበጥ የተከለከለ ነው ወይም ደግሞ አትጨባበጡ የሚል የምክር ሀሳብ ነበር ከዚህ ቀደም ለዜጎች ሲያደርስ የነበረው። ነገር ግን አስቸኳይ ጊዜ አዋጁ ከታወጀ በኋላ ክልከላና ግዴታ ነው ለህብረተሰቡ ያስቀመጠው። ነገር ግን በመርካቶ ወይም ደግሞ በአዲስ አበባ ትልቁ በሆነው የንግድ ማዕከል እዛ አካባቢ አሁንም ቢሆን ምንም አይነት ህብረተሰቡ ግንዛቤ የለውም ማለት አይቻልም። ነገር ግን በተፈለገው መጠን ይህንን በመንግስት የተጣለውን ክልከላም ይሁን ግዴታ እየተወጣ እንዳልሆነ የታዘብኩት። እንደሚታወቀው በኦርቶዶክስ እምነት ተከታዮች ዘንድ በሚቀጥለው የፊታችን እሁድ ትንሳኤ መሆኑን ተከትሎ የበዓል ገበያው በጣም ሞቅ ደመቅ ብሏል። ህዝቡ በምንም አይነት መልኩ አካላዊ ርቀቱን ሊጠብቅ በማይችልበት ሁኔታ ነው እየተገበያየ ያለው። በጣም ከፍተኛ የሆነ የህዝብ ፍሰት አለ። አካላዊ ርቀት መጠበቅ የሚያስችል አይደለም። ሰው ሳይፈልግ እየተገፋፋና ትከሻ ለትከሻ እየተገጫጨ የሚያልፍበት ሁኔታ ነው ያለው። ይሄ በጣም አስፈሪና ለቫይረሱም እንግዲህ እጅግ አጋላጭ ከሆኑ አካባቢዎች አንዱ መርካቶ ነው ሊባል ይችላል። ከዚህ ቀደም እንደሚታወቀው በኖቨል ኮሮና ቫይረስ ኢትዮጵያ ውስጥ ከተጠቁት አብዛኞቹ የውጭ ጉዞ ያላቸውና ከውጭ ወደ ኢትዮጵያ የገቡ ናቸው። ነገር ግን ከቅርብ ጊዜ ወዲህ ስንከታተለው እንደነበር ምንም አይነት የጉዞ ታሪክ የሌላቸው ዜጎች በኖቨል ኮሮና ቫይረስ እየተጠቁ ነው። ከነዚህ መካከል አንዱ ግንኙነት ያላቸው ሰዎች መርካቶ ውስጥ መጥተው ከነኚህ ህዝቦች ጋር ንክኪ ያደረጉ ማለት በአዲስ አበባ ከተማ ሊፈጠር የሚችለውን አስቸጋሪ ሁኔታ ማሰብ እንችላለን። ስለዚህ አሁንም ቢሆን እጅግ ከፍተኛ የሆነ ስጋት ነው ያለው። መርካቶ ላይ ምንም አይነት ጥንቃቄ እየተደረገ እንዳልሆነ ነው የተከታተልኩት። ከዚህ ቀጥሎ መደረግ ያለባቸው ብዬ ማስበው እኔ መንግስት እንደሚታወቀው የአስቸኳይ ጊዜ አዋጅ አውጇል። በዚህ አስቸኳይ ጊዜ አዋጅ ክልከላዎችንና ግዴታዎችን
ህብረተሰቡ ላይ ጥሏል። በዚህ መሰረት እንግዲህ ማስፈጸም ነው የሚቻለው። ለምሳሌ መርካቶስ እጅግ ለህብረተሰቡ የዕለት ተዕለት ኑሮ ጠቃሚ ናቸው የማይባሉ ሱቆችን መዝጋት ይቻላል። በዚህ መልኩ እንግዲህ ለዕለት ተዕለት ኑሮ እጅግ ጠቃሚ ያልሆኑ እንቅስቃሴዎችንም በዚህ መልኩ መቀነስ ይቻላል እና ከመንግስት ከፍተኛ የሆነ ወይም ደግሞ ከአስፈጻሚው አካል ከፍተኛ የሆነ የእርምት እርምጃ መውሰድ ያስፈልጋል ብዬ አስባለሁ። በዚህ መልኩ የሚቀጥል ከሆነ ለህብረተሰቡ እጅግ አስፈሪ የሆነና ለኖቭል ኮሮና ቫይረስም ለማዛመት ከፍተኛ አይነተኛ ሚና እንደሚጫወት ነው መርካቶ ላይ የታዘብኩት። ከዛ ውጪ አካባቢው ላይ ምንም አይነት የእጅ ንጽህና መጠበቂያ ወይም ደግሞ እጅ የሚታጠቡበት ህብረተሰቡ ሳሙናና ውሃ የለም። አትሊስት እንኳን በዚህ መልኩ ንጽህናው እንዲጠብቅ ማድረግ የሚቻልበት ነገር የለምና መንግስት በተለይ እዚህ መርካቶ አካባቢ ያለውን እንቅስቃሴ ለምሳሌ ጃል ሜዳ ላይ የተደረገውን ማስታወስ እንችላለን። አትክልት ተራ ላይ የነበረውን ከፍተኛ የሆነ የህብረተሰብ ጥግግት ለመቀነስ እንግዲህ ጃል ሜዳ ላይ የተወሰደው እርምት እርምጃ አለ። ወደዛ ህብረተሰቡ ግብይት እንዲያደርግ የተደረገበት ሁኔታ አለና መርካቶም ላይ እንደዚህ አይነት አስፈላጊ የሆኑ እርምት እርምጃዎች እንደሚያስፈልጉ ነው የታዘብኩት። ከፍተኛ የሆነ በመንግስት አፋጣኝ እርምጃ ካልተወሰደ አሁንም ቢሆን እዛ አካባቢ ያለው ሁኔታ እጅግ ለቫይረሱ መዛመት አይነተኛ ሚና እንደሚጫወት ነው መታዘብ የቻልኩት። አልጋነሽ አመሰግናለሁ። ዮሐንስ፣ በመንግስት የታወጀው የአስቸኳይ ጊዜ አዋጅ የኮሮና ቫይረስ ስርጭትን ለመከላከል አስፈላጊ መሆኑን ኢቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። አዋጁ በህብረተሰቡ ዘንድ በአግባቡ እየተተገበረ ባለመሆኑ መንግስት ትኩረት አድርጎ መስራት እንደሚገባውም ነው ነዋሪዎች የገለጹት። የነዋሪዎቹን አስተያየት አለም ይልፎ አሰባስባለች። ተከታትለን እንመለስ። በጋራ ነው ምንድነው በጋራ ነው የምናልቀው። ስለዚህ መጠንቀቁ ግዴታ ነው። ግን ህዝቡ እየተገበረው ነው ወይ ወደሚለው ነገር ስንመጣ ደግሞ ኑሮ እያስገደደው ህዝቡ እየወጣ ነው፣ እርስ በርስ እየተገናኘ ነው። ያ ግን ወዶ አይደለም፣ ኑሮ እያስገደደው ነው። ሲቀጥል ማስክ መጠቀም ምናምን የተባለው ነገር ደግሞ በመጀመሪያ ማስኩ ለሁሉም ሰው አክሰሰብል ነው ወይ የሚለው ነገር መታየት አለበት። እኔ ለምሳሌ ሳልጠቀም ነው የወጣሁት፣ ግን ስላጣው ነው ማለት በአጋጣሚ አላገኘሁም። ከቤት ስወጣ መራራቅ እየተቻለ አለመራራቅ፣ ርቀትን መጠበቅ እየተቻለ ርቀትን አለመጠበቅ ከፍተኛ የሆነ ቸልተኝነት ከቸልተኝነት የሚመጣ ነው ብዬ ነው የማስበው። ስለዚህ ይሄ ደግሞ ዋጋ ያስከፍላል፣ በእርግጠኝነት ዋጋ ያስከፍለናል። ስለዚህ ርቀታችንን ብንጠብቅ አግባብ ነው። ይሄ የአስቸኳይ ጊዜ አዋጅ መታወጁ በወቅቱና በሰዓቱ የተደረገ የአስቸኳይ ጊዜ አዋጅ ነው። ነገር ግን እንደምናየው ባንኮች አካባቢ እንዲህ ታክሲ ተራ አካባቢ ያንን ሙሉ በሙሉ የመተግበር አይነት ነገር ብዙ ማህበረሰቡ ላይ እየታየ አይደለም። ከማክስ አንጻር አሁን ማክስ አድርጎ የሚሄድ ሰው እንደውም አንዳንድ ቦታ ላይ እንደውም ማክስ አድርጎ የሚሄደውን ሰው አንዳንድ ሰዎች የማግለል አይነት ነገርም የሚታይበት ሁኔታ ላይ ነው ያለው። አሁን በሁሉም ቦታ ስታይ በታክሲም በተለያየ አካባቢ አሁን ትናንትም ወፍጮ ቤት ሄጄ ነበር፣ የተለያየ አካባቢ ላይ ስታይ ሰው ርቀቱን አይጠብቅም። ቢያንስ ብንችል ማክስ ብናረግ፣ ካልተቻለ ደግሞ ቤት በመቀመጥ ይህንን የአስቸኳይ ጊዜ አዋጁን ተግባራዊ ብናረግ፣ አራት አምስት ሆነው ሲሰባሰቡ ከቻለን እንዲበተኑ ማድረግ፣ ካልተቻለ ደግሞ ከአቅማችን በላይ ሲሆን ማይሰሙ አሉ። አሁን እኛ እዛ ጋ የተሰበሰቡ ሰዎችን እረ ተራራቁ ስንላቸው ምን አገባችሁ የሚል ነገር ይናገራሉ። የዛን ጊዜ ለሚመለከተው አካል በማሳወቅ ህዝባችንንም አገራችንንም የመጠበቅ ስራ ብንሰራ፣ መሪያችንም የጤና ባለሙያዎችም የሚያስተላልፉት መልእክት በተግባር መግለጽ ከቻል ያለውን ነገር አስቸኳይ አዋጅ ደግሞ አስቸኳይ አዋጅ ማለት መልእክት ሀገሪቷ ለመታደግ ህዝባችን ለማዳን ነውና አስፈላጊ ነው ብዬ ነው የማምነው። ህዝቡ መታዘዝ ሲገባው ደግሞ ያን መመሪያ ያወጣውን ነገር አስፈላጊ ነው፣ ለእኔ ጥቅም ነው፣ ለሀገሪቷ ጥቅም ነው ብሎ በተግባር መግለጽ መቻል አለበት። ይሄ አዋጁ መታወጁ እንዲያውም ዘግይቷል ባይ ነኝ እኔ። ጥሩ ነው። አንዳንዴ አስገዳጅ ሁኔታ ውስጥ የምንገባበት ነገር ሲኖር መንግስት በአፋጣኝ የዜጎችን ደህንነት ለመጠበቅ ሲባል እንደዚህ አይነት ክልከላዎችን የሚሆኑ የተለያዩ አዋጅ ድንጋጌዎች አስፈላጊ ናቸው እና ሙሉ በሙሉ ተተግብሯል ብዬ ማለት አልችልም። ያው እንደምታየው ሙሉ በሙሉ ክልከላዎችን ማድረግ ባይቻልም እንደዚህ አገልግሎት ሰጪ ቦታዎች ላይ በተወሰነ መልኩ ሰው እንዲስተናገድ መደረጉ ጥሩ ሆኖ ሳለ ህብረተሰቡ ግን በተለያዩ ምክንያቶች ሊሆን ይችላል እየተተገበረ አይደለም። አንዱም የሚመስለኝ የግንዛቤ ነው። ዋናው የግንዛቤ ጥረት አለ። አሁንም ሰዎች በሚያስሉበት ወቅት እጅን አፍንጫ መሸፈን የሚባለውን ነገር የማይተግቡ ጭራሽ መረዳትም አለው እስከምትይ ድረስ የምትታዘቢው ነገሮች ይኖራሉ።
ርቀትን መጠበቅ እንደዛው። ከኮሮና ቫይረስ ጋር በተያዘ ዓለም አቀፋዊና አህጉራዊ አሃዛዊ መረጃዎችን ሰጠን ሪፖርተራችን ሜሮን በረዳ ስቱዲዮ ተገኝታለች። እንደምን አልሽ ሜሮን? እንደምን አልሽ? መቀጠል ትችያለሽ? አመሰግናለሁ። እንግዲህ የወርልዶሜትር መረጃዎችን ዋቢ በማድረግ በዓለም ሀገራትና በአህጉረ አፍሪካ ምን ይመስላል የኮሮና ቫይረስ ወረርሽኝ ስርጭት የሚለውን በቀጣይ እንመለከታለን። እንግዲህ በሀገራት በአጠቃላይ ያለውን በዓለም ሀገራት ያለውን ደረጃ ስንመለከት እንግዲህ በአጠቃላይ 1,930,000 በላይ የሚሆኑ ዜጎች የዓለም ሰዎች በኮሮና ቫይረስ ወረርሽኝ ተይዟል። ከነዚህ መካከል እንግዲህ 453,000 በላይ የሚሆኑ ሰዎች ከበሽታው ያገገሙ ቢሆንም 119,815 የሚሆኑ ዜጎች ደግሞ በበሽታው ህይወታቸውን አጥተዋል ማለት ነው። ከነዚህ ደግሞ በከፍተኛ ደረጃ ላይ የሚገኙትን ከነዚህ ሀገራት ስንመለከት ቀዳሚውን አሜሪካ ትይዛለች። ቀጣይ ስፔን፣ ጣሊያን እያለ ከዚህ ባሻገር ደግሞ ፈረንሳይ፣ ጀርመን እና ብሪታንያ ደረጃውን ይዟል ከአንድ እስከ ስድስት ያለውን። አሜሪካ እንግዲህ በሞትም በመያዝ አቅም መጠንም እንግዲህ ከፍተኛ የሚባለውን ደረጃ ከያዙት ሀገራት ቀዳሚ ሆና ትገኛለች። በዚህም እንግዲህ ከ500,000 በላይ የሚሆን ዜጎች ተይዞባታል ማለት ነው። በእነዚህ ሀገራት መካከል ያለውን እንኳን ርቀት ብንመለከት አሜሪካ 887,000 ሲያዝባት፣ ሁለተኛ ደረጃ ላይ የምትገኘው ስፔን ደግሞ 170,000 የሚሆኑ ዜጎች ነው የተያዙባት። ከነዚህ ሁለቱ መካከል ያለውን ርቀት ብንመለከት እንኳን ከ417,000 በላይ የሚሆነው ትልቅ የሆነ ክፍተት ነው ያለው ማለት ነው በእነዚህ ሀገራት መካከል። እንደውም የሞት ምጣኔያቸውን ስንመለከትም አሜሪካ 23,000 በላይ የሚሆኑ ዜጎቿን አታ በመጀመሪያ ደረጃ ላይ ስትገኝ፣ ጣሊያን ስፔን እያለ የሚቀጥል ነው የሚሆነው። ብሪታንያ ደግሞ ከነዚህ ሀገራት እንግዲህ እየቀደመችና አሁን እየተጠጋች ያለችበት ሁኔታ ነው ያለው። በዚች ሀገር ራሱ እስካሁን 11,329 የሚሆኑ ዜጎች ህይወታቸውን አጥተዋል። በትናንት እንደ ሁለት ያለውን እንኳን ብንመለከት አሜሪካ ቀዳሚውን ደረጃ ስትይዝ፣ ብሪታንያ ደግሞ 717 ሰዎች ሞተውባት ሁለተኛውን ደረጃ በቀን የሞት መጠኑን ይዛለች ማለት ነው። ከዚህ ባሻገር እንግዲህ ሀገራት ገሚሱ የሚሆኑ ሀገራት የጣሉትን እገዳ እያነሱ ነው። ዜጎች በቤት እንዲቀመጡ የነበረውን እገዳና የተለያዩ እንግዲህ የንግድ ተቋማት እንዲዘጉ ያደረጉትን እገዳ እያነሱ ነው የሚገኘው። ከነዚህ መካከል ደግሞ ስፔን፣ ጣሊያንና ቻይና አንደኞቹ ናቸው እንግዲህ እገዳውን ካነሱት። ነገር ግን ስንመለከታቸው እስካሁን በስፔንና በጣሊያን ብቻ ያለውን ብንመለከት በቀን ከ3,000 በላይ የሚሆኑ ዜጎች ህይወታቸውን በኮሮና ቫይረስ እየተያዙና እንግዲህ ቀላል የማይባል ቁጥር ወደ 500 የሚጠጋ ቁጥር ደግሞ ህይወታቸውን እያጡ ናቸው ዜጎች አሉት። በዚህ ሁኔታ ደግሞ የንግድ እንቅስቃሴዎችን እና የሰዎችን እንቅስቃሴ መፍቀድ ማለት ሌላ አደጋ ሊያመጣ የሚችል ጉዳይ እንደሆነ የዓለም የጤና ድርጅት አስታውቋል። እንግዲህ እነዚህ ሀገራት እገዳቸውን የሚያነሱ ከሆነ ግን ቅድሚያ ማጤን ያለባቸው ጉዳዮች አሉ ብሎ ዘርዝሮ ያስቀመጣቸው 6 ነጥቦችም አሉ። እነዚህን ስንመለከት የሀገራት ወረርሽኙን የመቆጣጠር አቅም ምን ያህል ነው የሚለውን ቅድሚያ ሀገራት መገንዘብና ማጤን አለባቸው። ከዛ በኋላ ደግሞ የጤና አቅማቸው ምን ያህል ነው የሚለውን፣ ዜጎችን የመመርመርና የማዳን አቅማቸው ምን ያህል ነው የሚለውን ማገናዘብ አለባቸው። ሌላው ደግሞ ወረርሽኙ ድንገት እንኳን ቢያገረሽና ከዚህ በላይ የሚሆንበት ደረጃ ላይ ቢደርስ የሕክምና ቦታዎች የሕክምና አገልግሎታቸው ምን ያክል ነው የሚለውን ማጤን አለባቸው። ሌላው ደግሞ የመከላከያ እርምጃዎቻቸው ምን ይመስላል? በትምህርት ቤቶች እንግዲህ ከዚህ በኋላ ትምህርት ቤቶች የሚከፈቱ ነው የሚሆነው። ስራዎች፣ የስራ ተቋማትና ሌሎች አገልግሎት ሰጪ ተቋማትም የሚከፈቱ ነው የሚሆነው። ስለዚህ ቅድሚያ ከመክፈታቸው በፊት የመከላከል አቅማቸው ምን ያህል ነው የሚለውን ማጣራት አለባቸው። ከዚያ ውጪ ደግሞ ከውጭ የሚመጡ አደጋው የመቆጣጠር አቅማቸው ማገናዘብ አለባቸው እና ሌላው አዲሱ ስርዓትን መከተል ነው። አዲስ ስርዓት የምንለው እንግዲህ አሁን የኮሮና ቫይረስ ከመጣ በኋላ ሰዎች አካላዊ ርቀታቸውን እንዲጠብቁ ይመከራል። ስለዚህ ዜጎች እነዚህን ምን ያህል አገናዝበው ምን ያህል እውቀት አላቸው የሚለውን ማረጋገጥ አለባቸው። ካልሆነ ግን የኮሮና ቫይረስ ከዚህም በመጨመር ከፍተኛ ጉዳት ሊያደርስ እንደሚችል ነው እንግዲህ ስጋቱን የዓለም የጤና ድርጅት እያስቀመጠ ያለው። ወደ አፍሪካ ጉዳይ ስንመለስ እንግዲህ በአፍሪካ አሁን የኮሮና ቫይረስ ስርጭቱ እየተባባሰና እየጨመረ ነው የሚገኘው። 15,994 የሚሆኑ ዜጎች እንግዲህ እስካሁን ተይዟል። ከነዚህ መካከል 838 የሚሆኑ ዜጎች ህይወታቸውን ሲያጡ፣ 3,045 የሚሆኑ ዜጎች ደግሞ በበሽታ ተይዟል። ከነዚህ ቀዳሚ የሆኑ ሀገራትን አሁንም ስንመለከት ደቡብ አፍሪካን እናገኛለን። ደቡብ አፍሪካ በበሽታው ከተያዙ ሀገራት ቀዳሚ ናት። ከዛ ቀጥሎ ደግሞ ግብጽ
ትከተላለች። አልጄሪያና ሞሮኮ ደግሞ ተከታይ ሀገራት ናቸው። የሞት ምጣናቸውን የእነዚህን ሀገራት ስንመለከት ደግሞ የመጀመሪያውን ደረጃ አልጄሪያ ትይዛለች። 313 ሰዎች በኮሮና ቫይረስ ህይወታቸውን አጥተዋል በሀገሪቱ። ግብጽ ደግሞ 164 የሚሆኑ ዜጎቿን ስታጣ፣ ሞሮኮ በሶስተኛ ደረጃ 126 የሚሆኑ ዜጎቿን በሞት አጥታለች ማለት ነው። ወደ ኢትዮጵያ ነባራዊ ሁኔታ ስንመለስ 74 ሰዎች እስካሁን ተይዟል። 3 የሞቱ ሰዎች አሉ። 14 ሰዎች እንዲሁ አገግመዋል። ነገር ግን ሰዎች የሚባሉትን እየሰሙ ነው ወይ፣ አካላዊ መራራቅን እየተገበሩ ነው ወይ የሚለውን ስንመለከት አሁንም ቸልተኝነት ይታያል። ስለዚህ በሌሎች ሀገራት ያየነውን እዚህ ኢትዮጵያ ላይ እንዳይከሰት ደግሞ ጥንቃቄ ማድረግ አለባቸው የሚለው ሌላው መልእክት ነው። እንግዲህ የኮሮና ቫይረስ ሌላው በስጋት ውስጥ ያሉ ከኮሮና ቫይረስ ውጭ በሌሎች ነገሮች ስጋት ውስጥ ያሉ ሀገራትን ስንመለከት ሊቢያና ዴሞክራቲክ ሪፐብሊክ ኮንጎ ነው የምናየው። ሊቢያ እንግዲህ በኮሮና ቫይረስ 26 ሰዎች ተይዘውባት አንድ ሰው ቢሞትባትም አሁንም እንግዲህ ጥንቃቄውን እያደረገች ነው ማለት አንችልም። እንዲሁም በሀገሪቱ የትሪፖሊ መንግስት 3 ግዛቶችን ለመቆጣጠር ሲል የጦርነት ዘመቻ ከፍቷል። የእርስ በርስ ግጭቶች በሀገሪቱ እየተስተዋሉ ነው። በዚህ ሁኔታ ደግሞ ሕክምናዎችን ማካሄድ ከባድ የሚባል ሁኔታ ነው ያለው። የዲሞክራቲክ ሪፐብሊክ ኮንጎን ደግሞ ስንመለከት ዲሞክራቲክ ሪፐብሊክ ኮንጎ በሽታው ከገባበት ጊዜ ጀምሮ ከ200 በላይ የሚሆኑ ሰዎች ተይዘውባታል። ይሁንና በሀገሪቱ ባህላዊ የሕክምና አማራጮችን ሰዎች እየተጠቀሙ መሆናቸው ሌላው ስጋትን የቀሰቀሰ ነው በሀገሪቱ። ሌላው ደግሞ የተዘጋ የነበረው የኢቦላ ጉዳይም እንግዲህ እንደገና አንሰራርቶ 2 ሰዎችን ገሏል። ከእንደገና ደግሞ 1000 ሰዎች በኮሌራ ተይዟል። ስለዚህ አሁን ስጋት ውስጥ ናት ማለት እንችላለን ዴሞክራቲክ ሪፐብሊክ ኮንጎ። ለጊዜ ያለኝ መረጃ ይህን ይመስላል። አመሰግናለሁ ሜሮ። በኮሮና ሳቢያ መደበኛ ትምህርት መቋረጡን ተከትሎ መምህራን ቴክኖሎጂን ተጠቅመው የሚልኳቸው ትምህርታዊ መረጃዎች ተማሪዎችን እያገዙ ይገኛሉ። ቴሌግራምን በመጠቀም ተማሪዎቹ ከትምህርታቸው ሙሉ ለሙሉ እንዳይርቁ ለማድረግ እየተደረገ የሚገኘውን ጥረት በአንድ ትምህርት ቤት ማሳያነት ቀጣዩን ዘገባ ያስቃኘናል። ስሌማን አባይ ነው ያዘጋጀው። በኮሮና ወረርሽኝ ሳቢያ ለተቋረጠው መደበኛ ትምህርት አማራጭ መፍትሄዎች በተለያዩ የትምህርት ተቋማት እየተተገበሩ ይገኛል። በተለይም ተማሪዎቹ በቤታቸው ሆነው መማር እንዲችሉ ማድረግ ላይ በአዲስ አበባ አቡነ ጎርጎሪዎስ ትምህርት ቤት የሁለተኛ ክፍል ተማሪ የሆነችው ኤደን ለይኩን ትምህርት ቤቷ በቴሌግራም የሚያቀርበውን ትምህርት ከሚከታተሉት ውስጥ ናት። መጀመሪያ ኖት አለው፣ ኖቹን እንጽፋለን። የክፍል ስራ ካለ የክፍል ስራውን እንጽፋለን። የቤት ስራም ካለ የቤት ስራውን እንጽፋለን። እነሱን እንሰራለን። ከዛ ወርክሽትም ካለ ወርክሽቱን እንሰራለን። እዚ ሁለተኛው ወርክሽት ደግሞ ተልቋል። በደንብ በመጽሐፋችን ብናነባው ከዛ ከኖቱን ብናነበው በደንብ እንድናውቅ ያደርገናል። በቴሌግራም እየቀረበ ያለው ትምህርት ጠቃሚ እገዛ እያደረገ እንደሚገኝ የነገሩኝ አቶ ቴዎድሮስ መለሰ የተባሉ ወላጅ ናቸው። እነዚህ ተማሪዎች እንግዲህ እዚህ በሚማሩበት ወቅት ይህንን በዚህ በበሽታው ምክንያት በተፈጠረ በኮሮና ቫይረስ ምክንያት በተዘጋበት ሁኔታ ትምህርት ቤቱ ለተማሪዎቹ ጥሩ እገዛ እያደረገ ነው። የተቋረጠው መደበኛ ትምህርት በቴሌግራም ለማድረስ እየተደረገ ያለው ጥረት ወላጆች የልጆቻቸውን አቅም መረዳት እንዲችሉ አጋጣሚ እየፈጠረም ይገኛል። አቶ ለይኩን ብርሃኑ የተባሉ ወላጅ እንደነገሩኝ በማንኛውም ሰዓት ግር የሚሉን ነገሮች ቢኖሩ ደግሞ ትምህርት ቤቱን የምንጠይቅበት፣ ማብራሪያ ቢያስፈልግ የምናገኝበት፣ አክሰሶቹም አብረው የተላኩ ስለሆነ የትምህርት ቤቱ የርዕሰ መምህራኖቹ ስልኮች ስላሉ ተማሪዎች ግር ካላቸው ከወላጅ ያለፈ ጥያቄ ቢኖረን በዛ መልኩ ኮሚኒኬት እንድናደርግ ተደርጓል። ስለዚህ እገዛዎቹ ጥሩ ናቸው። እንደ ትምህርት ቤት ዛሬ ላይ የትምህርት መቋረጡን ክፍተት ለመሙላት የጀመረው ጥረት በቀጣይም በመደበኛው የትምህርት ክንውን ውስጥ ጠቃሚ የማስተማሪያ ስርዓት መዘርጋት እንዲችል አድርጎታል። የትምህርት ቤቱ ርዕሰ መምህር አቶ ዘሪሁን ክብረት እንደሰጡኝ መረጃ መምህራን በራሳቸው ደብተር ኖት ያዘጋጃሉ። ከዚህ በፊት ወደ ሶፍት ኮፒ የመቀየር ነገር በጣም ዝቅተኛ ነበር። አሁን ግን አብዛኞቹ የተዘጋጁ ኖቶች ወደ ሶፍት ኮፒ ተቀይሯል። ተማሪው ክፍል ውስጥ መጥቶ ከሚማረው በተጨማሪ እነዚህ አጫጭር ኖቶች እና እነዚህ ፍላሽ ኖትስ የምንላቸውን አይነት ነገሮች ማለት ነው አዘጋጅቶ በዛ ግሩፕ ልኮ ትምህርቱን የሚያግዝበትን ሌላ ፕላትፎርም ዘረጋል። መማር ማስተማሩን ከቴክኖሎጂ አማራጮች ጋር አጣምሮ ለማከናወን ጥረት የሚያደርጉ ትምህርት ቤቶች ጋር በቅንጅት ለመስራት ማቀዱን የትምህርት ሚኒስቴር ይገልጻል። አቶ ሰለሞን ወንድሙ በትምህርት ሚኒስቴር የኢንፎርሜሽን ኮሚኒኬሽን ዳይሬክተር ናቸው። ሙሉ ባይባልም አትሊስት ተማሪው እዛ ያጣውን ነገር ኮምፐንሴት ማድረግ የሚችልበት መንገድ ነው ለመፍጠር እየተደረገ ያለው። ከሌሎች የግል ተቋማት ጋር ከምናምን ጋር በተጣጣመ መንገድ
እየተሰራ ነው። እሱም እየሰራ ነው ነው ያለን። ትምህርት ሚኒስቴር ኤምኦኢ በሚባለው የሳተላይት ቴሌቪዥን ጣቢያው ትምህርትን በቴሌቪዥን ማሰራጨት መጀመሩ የሚታወቅ ሲሆን ከመደበኛ የትምህርት ይዘቶች በተጨማሪ ስለ ኮሮና ቫይረስና የጥንቃቄ ምክሮችም ትምህርት ይተላለፍበታል። በትግራይ ክልል ኮሮናን በመቆጣጠርና በመከላከል የግብርና ምርትና ምርታማነት እንዳይቀንስ በትኩረት እየተሰራ መሆኑን የክልሉ ግብርናና ገጠር ልማት ቢሮ ገለጸ። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የትግራይ ክልል ግብርናና ገጠር ልማት ቢሮ ኃላፊ ዶክተር አትንኩት መዝገቡ ከመቀሌ ስቱዲያችን በቀጥታ መስመር ላይ ገብተዋል። እንደምንሏል ዶክተር፣ እስቲ አርሶ አደሩ በኮሮና እንዳይጎዳና ምርቱና ምርታማነቱ እንዳይቀንስ እየተሰሩ ያሉ ስራዎች ምንድን ናቸው? ከዚሁ ጋር አያይዘውም አርሶ አደሩ የምግብ ዋስትና ችግር እንዳይገጥመው እንደ ክልል ምን እየተሰራ ነው? እሺ፣ አመሰግናለሁ። ያው እንደሚታወቀው የኮሮና ቫይረስ ከዓለም አልፎ ወደ ሀገራችን አደጋ መሆኑ ከታመነበት ጀምሮ ሁለት ትልልቅ ውሳኔዎች የተወሰኑ አሉ። አንዱ እንደምናውቀው የሶስት ወር የአስቸኳይ ጊዜ አዋጅ ነው። ቀጥሎም በካቢኔ ደረጃ የጸደቀ የኮሮና ቫይረስ ለመከላከል የሚያስፈልገንን ስትራቴጂ ዶክሜንት የጸደቀበት ሁኔታ ነው ያለው። ይህኛው የክልሉ ካቢኔ አጽድቆ እንግዲህ ክቡር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ማብራሪያ የሰጡበት ሁኔታ ነው ያለው። በተለያየ ዘርፍ እንግዲህ የዚህ አንደኛው አካል የሆነው ምንድን ነው፣ ሴክተሮች እያንዳንዳቸው ይህንን መሰረት ያደረጉ ስራ እንዲሰሩ መመሪያ ተሰጥቶናል ማለት ነው። ስለዚህ እንደ ግብርናና ገጠር ልማት ቢሮ በተቻለ መጠን ህዝባችን ከዚህ ቫይረስ ለመታደግ ልማቱም ደግሞ እንዳይደናቀፍ መስራት ያለብን ነገሮች በጣም በጥንቃቄ በተሞላበት መስራት አለብን ብለን በክልል ደረጃ ከፌዴራል ያለንም አንዳንድ ነገሮች የሚያስፈልጉት እንደ ማዳበሪያ ግብአት አስፈላጊ ነገሮች ከግብርናና ሚኒስቴር በመተጋገዝ በመረዳዳት እየገባ ነው ያለው። ሌላው ደግሞ ከክልል እስከ ጣቢያ ደረጃ ወይ ደግሞ እስከ ቀበሌ ደረጃ ያለን መዋቅር እየተናበበ እንዲሰራ ነው። ለዚህም አጋዥ የሚሆኑ ፋሲሊቲዎች አሉን። እንደሚታወቀው አምና ታብሌት ለእያንዳንዱ ገጠር ቀበሌ እንዲደርስ አድርገናል። ስለዚህ በዚህ ሰዓት እንቅስቃሴውን ወይ ደግሞ የልማቱ እንቅስቃሴ እንዳይጎዳ በሚል ማንኛውም መልእክት በታብሌት ወይ ደግሞ በኢንተርኔት ማሳለፍ እንዳለብን ነው። በተመሳሳይ ከታች ወደኛም እንደዛ ይደርሳል። እንግዲህ ታች ያለው ቀበሌ ያለው የልማት ሰራተኛ ደግሞ ከገበሬ ጋር በቀጥታ ከህዝብ ጋር መገናኘት አይችልም። ስለዚህ ምንድን ነው የተጠቀምነው? ቀደም ብለን ያደራጅናቸው የልማት ቡድኖች አሉ። ስለዚህ እያንዳንዱ የግብርና ባለሙያ ታች ያለው ከገበሬ ጋር ሲገናኝ ከልማት ቡድን መሪዎች ጋር ይገናኛል። እያንዳንዱ የልማት ቡድን ደግሞ ከየኔትወርኩ ይገናኛል። እንደዛ እያለ ወደ እያንዳንዱ ቤት ይደርሳል ማለት ነው። ስለዚህ በተቻለ መጠን አስፈላጊውን የሀሳብም ድጋፍ የግብአትም ድጋፍ አንዳንድ ነገሮችም ከታች ያሉት ወደ ላይ የሚመጡበት በዚህ ሰንሰለት ነው። ስለዚህ በተቻለ መጠን ኮሮና ቫይረስ አደገኛ ስለሆነ ይህንንም ስትራቴጂው ዋና የተቃኘበት ማዕከሉ ምንድነው? መከላከል ነው። እኛ ጋር ገብቶ እንቆጣጠረዋለን በሚል ሳይሆን ገና ሳይገባ መከላከል አለብን። ይህኛውም እንቅስቃሴዎች መግታት አለብን። ስለዚህ ይህንን የሚመጥን ስራ ከታች እስከ ላይ ተግባብተን እየሰራን ነው። በዚህ አጋጣሚ ከዚህ በፊት የተፈለገ ውጤት ማያመጡ የነበሩት የአሰራሮች ነበሩ። የህብረት ስራ ማህበራት፣ ሌሎች አደረጃጀቶችም እነሱም ወደ ስራ የሚገቡበት ሁኔታ እየተፈጠረ ነው ያለው እና በተቻለ መጠን ህዝቡን እየተከላከል ልማቱም በተቻለ መጠን እንዳይደናቀፍ እየጣር ነው። ከዚህም በተጨማሪ በተለይ በግብርና ሴክተሩ በአገር ደረጃ በጣም አደገኛ ሁኔታ እየሆነ ያለው የአንበጣ ወረርሽኝ ነው። ይህም በተመሳሳይ ኮሮናን በማያባብስ መልኩ ማኔጅ ወይ ደግሞ ምንገታበት ሁኔታ ተናበን ከሌሎች ሴክተሮችም ጋር እየሰራን ያለ ነው እና ይህንን ይመስላል ባጭሩ። ዶክተር ለሰጡን መረጃ አመሰግናለሁኝ። በኮሮና ቫይረስ ምክንያት ተማሪዎች በቤት ውስጥ እንዲቀመጡ ትምህርት ቤቶች የተዘጉ ቢሆንም በአንዳንድ አካባቢዎች ግን ይህንን ተግባራዊ ያላደረጉ ተማሪዎችና ወጣቶች ይስተዋላሉ።
ለተማሪዎች በቤት ውስጥ መዋል የወላጆች ድርሻ ከፍተኛ ቢሆንም ተከታዩ ዘገባችን ግን ወላጆች መዘናጋት ይታይባቸዋል የሚል ነው። ቤተልሔም ጥጋቡ ተከታዩን አዘጋጅታለች። የኮሮና ቫይረስ ከገባ ከ3 ሳምንታት በላይ በተቆጠረባት ኢትዮጵያ ለጥንቃቄ ግድ ማጣቱ ከዋቂ እስከ ወጣት ከህፃን እስከ ሽማግሌ በዛ ሆኗል። በቫይረሱ የተጠቁ ሰዎች ቁጥር ከቀን ቀን እየጨመረ ቢሄድም ቁጥሮችን ከሌሎች ሀገራት ተጠቂዎች ጋር በማነጻጸር እኛ ደህና ነን አይነት የልብ ልብ የሚሰማውን በርክቷል። ትምህርት ቤት ቢዘጋ ስራም በቤት ውስጥ እንዲከወን ቢታወጅም የሰዎች መዘናጋት ግን ዛሬም ድረስ እንደቀጠለ ነው። በአዲስ አበባ ቤላ 19 በሚባለው ሰፈር ኳስ ሲጫወቱ ያገኘናቸው ተማሪዎችም ለዚህ አንድ ማሳያ ናቸው። ወጣቶቹ ከትምህርት ሳቢ ርቀው ለብሽታው ደግሞ ይበልጥ ቅርብ ሆነው ሳለ ምላሻቸው እንደ ማህበረሰብ ያለውን ግድ ማጣት የሚያሳብቅ ሆኖ ይታያል። ያው አሁን የምታዩ እዚህ በመጮትና ቤት ሙቪ በማየት ነው የምናሳልፈው። ጧት ጧት ኳስ እንጮታለን፣ ከሰዓት በኋላ ፊልም ማየት ነው። ቀሞ ጨምደን ትምህርት ያው ከስንት አንዴ እናጠናለን፣ ግን ብዙ የማጥናት እንትኑም አይኖረንም። ቴንሽኑ ስለሆነ የማጥናት በተቻለ መጠን ቤተሰብም የራሳችን በተቻለ መጠን እየጠበቅ ነው። ነገር ግን ያው አቤት ከመዋል አንጻር ደግሞ ትንሽ ራሳችን መዝናነት ስለምፈልግ እዚሁ እንደ አካባቢ እንደምታዩት ኳስ እየተጫወት ነው። እንግዲህ እስከ እንደሚቻለው ድረስ ራሳችን እየጠበቅ ነው። ጨቶ ቤት ከመዋል ብለን ነው እየተዝናናን ያለ ነው። እንግዲህ የውጭና የሀገር ውስጥ መገናኛ ብዙሀን 24 ሰዓታት ስለሚያወሩለት የኮሮና ቫይረስ ጉዳይም ወጣቶቹ ብዙም ግንዛቤ ያላቸው አይመስልም። ያ ኮሮና ቫይረስ ካሁን ብዙም መረጃ የለንም፣ አልተሰጠንም። ግን እንደምታዩ እንከታተላለን፣ ግን አጥጋቢ አይደለም። ያው በንክኪ እና በትንፋሽ ምናምን በአንዳንድ ነገሮች ያው የተነገረን እሱ ነው እናውቀው። ታላላቆቹን በማየት ከቤት ውጭ ባገኘ ነው ህፃን ያብስራ መልስ አንደበት ደግሞ የወላጆች ኃላፊነትን አለመወጣት ይገለጣል። አሁን ያገኘው ውጭ ወጣ ነው አይደለም? ግን ትምህርት የተዘጋው ውጭ እንድትሆኑ አይደለም አይደል? ቤት ሆናችሁ በሽታው እንዳይተላለፋችሁ ራሳችሁን ንጽህናችሁ እንድጠብቁ አይደል? ለምን ወጣ ዛሬ? ዛሬ ወጣት ወላጆች ይፈቅዱልኝ ነው። ኳስ ለማየት ነው። ትልቆቹ ሲጫወቱ ቢሱን ትንሽ ትንሽ አጠናለሁ፣ ፊልምም አያለሁ። በኮሮና ቫይረስ ሳቢያ ህይወት በእድል በሚተርፍበት በዚህ ጊዜ ይህን መሰል እኛ ሀገር ውስጥ እየታየ ያለው መዘናጋት በህጋዊ እርምጃዎች ካልሆነ የሚመለስም አይመስልም። ሀገራት የኮሮና ቫይረስን ለመከላከል የጣሉትን እገዳ ለማንሳትና ለማላላት የሚደርሱት ውሳኔ የማህበረሰቡን ጤና በማይጎዳ መልኩ ሊሆን እንደሚገባ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም አሳሰበው። ፈረንሳይ በዜጎች እንቅስቃሴ ላይ የጣለችውን እገዳ ስታጠናክር፣ ስፔንና ጣሊያን ደግሞ ኢኮኖሚያቸውን የሚደግፉ አንዳንድ ዘርፎች ላይ እገዳውን አላልተዋል። ነጻነት ወርቁ። በዓለም ላይ በኮሮና ወረርሽኝ የተጠቁ ሰዎች ቁጥር 2 ሚሊዮን ገደማ በደረሰበት በዚህ ወቅት ሀገራት ጥንቃቄዎችን ማጠናከርን መርጠዋል። ዜጎች በነጻነት የመንቀሳቀስ መብታቸው ተገድቦ በየቤታቸው ይህን አስቸጋሪ ጊዜ እንዲያልፉት ከመምከር አልፎ በመንግስታት እርምጃዎች